ሰላም ጤና ይስጥልኝ እንኳን ወደ ጸጋይ ዩቲዩብ ቻናል በሰላም መጣችሁ በሌላ ቪዲዮ ተመልሼ መጥቻለሁ ቪዲዮን ከወደዳችሁት ላይክ ኮሜንት ሼር ሰብስክራይብ ዛሬ ጀላችሁ የመጣሁት ቶስት በነገራችን ላይ አዲስ ዩቲዩብ ቻናል ከፍቻለሁ ዩቲዩብ ቻናሌን ጎብኙት ጸጋ ሚዲያ ይባላል ሊንኩን ከታች ኮሜንት መስጫው ላይ አስቀምጠዋለሁ መልካም ውሃ ስኳር ካሜራ የምግብ ዘይት ለ10 ደቂቃ ያክል ከድኜ ተዋዋለሁ በላዩ ላይ ዱቄት አብሬ አቦካዋለሁ እንደዚህ አብኩቼ ጨርሻለሁ ለ1 ሰዓት ያክል ከድኜ ተዋዋለሁ እንዲቦካ ማለት ነው ለ1 ሰዓት አቆይቼው ይሄው እንደዚህ ቦክቷል እኔ መጋገሪያዬ ይሄ ነው ውስጡ ዘይት ቀብቼዋለሁ በላዩ ላይ ከፈለግን ሹፋን ለማድረግ እንችላለን ካልፈለግንም መተው እንችላለን እናዳርሰዋለን ሹፋን ማለት ኦትሜል ይበቃናል እንዴት ያክል እናደርግና መጋገሪያችን ላይ እናደርጋለን ለ20 ደቂቃ ያክል ከርነን እንተዋለን እንደዚህ ከቦካ በኋላ በላዩ ላይ ከፈለግን ነው ካልፈለግን መተው እንችላለን ሹፋን ከዛ ፎረን ውስጥ እንከተዋለን እኔ በዚህ መንገድ ከፎረን አውጥቼዋለሁ የተወሰነ ደቂቃ ያክል እንተዋለን እንዲበርድ ማለት ነው ለመቁረስ እንዲያመቸን የተወሰነ ደቂቃ ከበረደ በኋላ እንቆርሰዋለን እኔ በዚህ መንገድ ጨርሻለሁ ከወደዳችሁት በዚህ መንገድ መስራት ትችላላችሁ አቆራረሱን እናንተ ከዚህ በለጣ አሳምራችሁ መቁረስ ትችላላችሁ ውስጡም እንደምታዩት ያው ቆንጆ ሆኖ ነው እንትን ያለው